መሽቶ ሲነጋ አይናችን ይገለጣል ጥቁሩን ከነጩ ብርሃኑን ከጨለማ የምንለየው በአይናችን ነው አይናችን ለመላው ሰውነታችን ብርሃን ነው አይናችን ከታመመ መላው ሰውነታችን ይታመማል ይህ እጅግ ስ የሆነ ጥንቃቄ የሚፈልግ አካላችንን ልንጠብቀው ግድ ይላል ሰላም ጤና ይስጥልን ውድ የሶሊቲዩብ አድማጮቻችን በዚህ ቪዲዮ ዕድሜያችሁ ሲገፋ የሚከሰትን የአይን ችግር የሚከላከሉ ምግቦችን የማስደምጣችሁ ይሆናል ክብራን አድማጮቻችን ለቻናላችን አዲስ ኮናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ ተከታተሉኝ ዘንድ በትትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ አንደኛ እንቁላል እንቁላል ጥሩ የሉቲንና ዛዛንቲን መንጭ ነው እኚህ ካሮቲኖይድስ ደግሞ በዕድሜ መግፋት ሳቢያ የሚመጣን የአይን ሞራ ግርዶሽ በከፍተኛ ሁኔታ ይከላከላሉ በተጨማሪም እንቁላል አሪፍ የቫይታሚን ሲ ኢ እና ዚንክ ምንጭ ነው ሁለተኛ በቂ ውሃ መጠጣት በነገራችን ላይ ውሃ ላይን ጨምሮ ለመላው ሰውነታችን የሚሰጠው ጥቅም ከቃላት በላይ ነው በሰውነታችን ውስጥ በቂ ውሃ ካለ የአይን መድረቅን ይከላከላል ሶስተኛ ስጋ ጥናቶች እንደሚጠቁሙት ስጋ ላይን ጤና እጅግ ወሳኝ በሆነ የዚንክ ማዕድን የበለጸገ ነው ዚንክ በድሜ መግፋት የሚመጣን የማየት ችግርና የሞራ ግርዶሽን በከፍተኛ ሁኔታ ያስቀራል በነገራችን ላይ አይናችንም ይህን ማዕድን ይዟል አራተኛ ካሮት ካሮት በቤታ ካሮቲንና በቫይታሚን ኤ የበለጸገ ነው ቤታ ካሮቲን ለካሮት ብርቱካናማ ቀለም እንዲኖረው የሚያደርግ ነው ቫይታሚን ኤ በይታ ላይ ትልቅ ሚና ይጫወታል ብርሃን ተቀብሎ ምስል ወደ አእምሯችን እንዲላክም ያደርጋል አምስተኛ ስኳር ድንች ልክ እንደ ካሮት ስኳር ድንችም በቤታ ካሮቲን የበለጸገ ነው እንዲሁም የአንቲኦክሲዳንት ባህሪ ያለውን ቫይታሚን ኢን ይዟል ስድስተኛ አረንጓዴ ቅጠላማ ትክሎች አረንጓዴ ቅጠላማ ትክሎች በሉቲንና ዛዛንቲን የበለጸጉ ናቸው ከምንም በላይ ላይን ወሳኝ የሆነ ቫይታሚን ሲን ይዘዋል ስለዚህ አረንጓዴ የአታክልት ቅጠሎች ለምሳሌ ልክ እንደ ስፒናችና ጎመን ያሉትን መመገብ ተገቢ ነው ሰባተኛ በስትሬት የበለጸጉ ፍራፍሬ በስትሬት የበለጸጉ ፍራፍሬ የቫይታሚን ሲ እና ኢ ምንጭ ናቸው ቫይታሚን ሲ ልክ እንደ አንቲኦክሲዳንት የሚያገለግል ሲሆን የዓለም ጤና ጥበቃ ድርጅት ባወጣው መሠረት በዕድሜ መግፋት ሳቢያ የሚመጣን የአይን አደጋ ለመከላከል በየቀኑ መመገብ ተገቢ ነው በቫይታሚን ሲ የበለጸጉ ፍራፍሬ ቡርትካን ሎሚና የወይን ፍሬ ተጠቃሽ ናቸው ስምንተኛ ለውዝ ለውዝ በኦሜጋ ስሪ ፋቲ አሲድ የበለጸገ ነው ከምንም በላይ በዕድሜ መግፋት የሚመጣን የይታ ችግር የሚከላከል ቫይታሚን ኢን ይዟል ለውዝ በየሱቁ የሚገኝ ሲሆን ገጽታችሁ ቃም ቃም ማድረግ አሊያም የለውዝ ቅቤን ገጽታችሁ በዳቦ መመገብ ይቻላል ዘጠነኛ አሳ አብዛኞቹ አሳ በኦሜጋ ስሪ ፋቲያሲድ የበለጸጉ ናቸው ከምንም በላይ ቅባታማ መመገብ ከፍተኛ ኦሜጋ ስሪ ፋቲያሲድ ለማግኘት ያስችላል የሚከተሉት የአሳ ዝርዮች በኦሜጋ ስሪ ፋቲ አሲድ የተሞሉ ናቸው ቱና ሳልሞን ማክሬል ሳርዲን አንቾቬዝ እና ሄሪንግ ጥናቶች እንደሚያሳዩት ቅባታማ የአሳ ዝርዮች የአይን መድረቅን በከፍተኛ ሁኔታ ይዋጋሉ በተለይም ለረጅም ሰዓት ሞባይልና ኮምፒውተር በመጠቀም የሚከሰትን የአይን ችግር ይከላከላሉ አስረኛ መነፅር ማጥለቅ የፀሐይ ብርሃን በአይናችሁ ላይ ጉዳት እንዳደርስ ተገቢ መነፅር አጥልቁ ከፍተኛ የፀሐይ ብርሃን ወደ አይናችሁ ከገባ የሞራ ግርዶሽ ያስከትልባችኋል ከ99 እስከ 100 ፐርሰንት ከፀሐይ ወይንም ከሌላ ቦታ የሚመጣን ጨረር የሚከላከል መነፅር በማጥለቅ የአይናችሁን ጤና መጠበቅ ትችላላችሁ 11 አለማጨስ ማጨስ የአይን ነርብን ይጎዳል እንዲሁም ለሞራ ግርዶሽ ያጋልጣል በተጨማሪም ሲጋራ ማጨስ ሳምባን ይጎዳል ከንፈርን ያበላሻል ካንሰር ያሲዛል ብቻ ሲጋራ በጥቅሉ የጤና ጠንቅ ነው ስለዚህ ያላችሁ በምንም ተአምር ሲጋራ ማጨስ እርድና መስሏችሁ እንዳጀመሩት የጀመራችሁ ወይንም ሱሰኛ የሆናችሁ ደግሞ እንደምንም ብላችሁ እንድታቆሙ ልንጠቁማችሁ እንወዳለን አስራ ሁለተኛና የመጨረሻው የተመጣጠነ ተመገቡ ጤናማ አይን እንዲኖራችሁ ከፈለጋችሁ ምግባችሁን አሳምሩ ለምሳሌ ኦሜጋ ስሪ ፋቲ አሲድ ሉቲን ዛዛንቲን ዚንግ ቫይታሚን ሲ እና ኢ ያላቸው ምግቦች በዕድሜ መግፋት ሳቢያ የሚከሰትን የአይን ሞራገርዶች በከፍተኛ ሁኔታ ይዋጋሉ ከምንም በላይ የተመጣጠነ ምግብ ለተስተካከለ ክብደት ይረዳል ይህ ደግሞ አላስፈላጊ ክብደት በመቀነስ የአይነት ሁለት ስኳር በሽታን በከፍተኛ ሁኔታ ይከላከላል አይነት ሁለት የስኳር በሽታ ያለማችን ቁጥር አንድ የአይን አደጋ የሚያስከትል ነው ስለዚህ ይህንን ችግር ለመከላከል የተመጣጠነ ምግብ መመገብ ተገቢ ነው ውድና የተከበራችሁ የሶሊትዩብ አድማጮቻችን ለአይን ጤና የሚረዱ የምግብ አይነቶች ወይንም ዝርዝሮች ይዤላቸው የቀረብኩት መረጃ ይህን ይመስላል ክብራን አድማጮቻችን ከመጀመሪያ እስከ መጨረሻ ስለተከታተላችሁን ከልብና መሰግናለን ከመሰናበታችን በፊት ለይቱባችን አዲስ ሲሆናችሁ ሰብስክራይብ በማድረግ የደውል ምልክቶ እንድትጫኑ በትትና እየጠየቁ ሐሳብ አስተያየት ታላችሁ በኮመንት ላይ አኖሮልን በሌላ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም ፍቅር ጤና ለእናንተ ይሁን